የስ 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 መብራን መጣ፣ መብራን መጣ። በልበል ቶሎ በል ቃና ላይ አድርገው እንድናይ። እሺ እሺ። ፈረቃ ፈረቃ ነው ችኛው ላጥፋት እሴ ችኛል አበቃ እንደ ምን ላጥፋው። ከዚህ ለየት ያለ ነገር ቢሆን ደስ ይለኛል። የሆነ ለስለስ ያለ ዛሬ ለካንሱ በጣም ልዩ። ምን መብራት ጠፋ እንዴ? አረው ምን ነው መብራት እንደ ክሪስማስ ላይት ብርት ጥፍት ይያላስ ቸክሮት ስንት ቁም ነገር የሚጨብጡበትን ቃና ቲቪን ማየት አቃቶት። አዎ አዎ። እንግዲያውስ ቃና የቲቪ ባትሪ ይጠቀሙ። እኛ ቃና ቲቪ እርሶን ከቲቪ ላይ ለማንቀል የምናደርገውን ጥረቀጥረናል። ፊልሞቻችን በላይ በላዩ ሳናቋርጥ በማከታተል እርሶን በቤቶ የቲቪ ሱሰኛ ማድረጋችን የታወቀ ነው። አሁን ደግሞ በመብራት መቆራረጥ ምክንያት አይኖትን ከቲቪ ላይ እንደሚነቅሉ ስለደረስንበት የቲቪውንና የሪሲቨሩን ብቻ ለአስር ሰዓታት የሚያበራ ቃና የቲቪ ባትሪን አመጣንልዎታል። ከአሁን በኋላ አንድም የቃና ቲቪ ፊልም አያመልጦትም። ቃና ባትሪ ውስጤ ነው። በለው በለው። ምን? ቃና ባትሪ ውስጤ ነው። ቃና ባትሪ የኛ ባትሪ፣ ቃና ባትሪ የኛ ባትሪ፣ ቃና ባትሪ የኛ ባትሪ። ምን እያረክ ነው? ያው የኢትዮጵያ ማስተዋቂያ አይደል እንዴ የምንሰራው? ያው ለሚተዋወቀው ቃ ዘፈን ላውጣለት ብዬ እኮ ነው። ቀጥል ቀጥል። ቃና ቲቪ የኛ ባትሪ፣ ቃና ባትሪ የኛ ባትሪ፣ ቃና ባትሪ የኛ ባትሪ። ሰብስክራይብ ለማድረግ ደግሞ መብራት ጠፋ ምናምን እንዳትለኝ እንዴ። ሰብስክራይብ እዚህ ጋር ያለ ሰብስክራይብ አዘግ